ሰላም ሰላም ውድ የማሳብ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም? እኔ አለሁላችሁ እግዚአብሔር ይመስገን። ዛሬ እንግዲህ እስቲ አርፍ የሆነ ቤስት አይዲያ ይዤላችሁ መጥቻለሁ ማለት ነው። ይሄም ቻናላችሁ ዩቲዩብ ሰብስክራይብ ነው ቪው ምናም ሳይሆን ሰብስክራይባችሁን የምታበዙበትን መንገድ ይዤላችሁ መጥቻለሁ ማለት ነው። ፕሊስ የማወራቸው ነገሮች ሁሉ በጥሞና ተከታተሉኝ ማለት ነው። ምንድነው ብዙ ሰዎች በቴሌግራም ቻናሌን ፕሮሞት አድርግልኝ ምናም ነገር አስተዋውቅልኝ ምናም ያላችሁ ማለት ነው። ለዛ መድስ የሚሆን ነው ማለት ነው ዛሬ ይዤላችሁ የመጣሁት። ምንድነው እኔ አሁን ከኔ በኔ ቻናል ላይ የእናንተ ቻናል የሁላችሁን ፕሮሞት ባረገው ማለት ነው ያን ያህል ሰብስክራይብ አታገኙ ማለት ነው። ለምሳሌ ያክል እኔ አንድ ሰው ቻናል ፕሮሞት አደረኩት ከኔ ቻናል ላይ ስንት ቢሄድልን ነው ቢያንስ 50 ወይ 30 ምናምን ሰዎች መጥተው ሰብስክራይብ ሊያደርጉት ይችላሉ። ነገር ግን ዛሬ ማሳያችሁ ከዛ በጣም ብዙ ነው። በቀን ኢቨን እስከ 200 እስከ 300 ከዛም በላይ ሰብስክራይብ የምታገኙ እንደናንተ ጥንካሬ ማለት ነው ብዙ ሰብስክራይብ የምታገኙባችሁ መንገዶች ነው የምነግራችሁ ማለት ነው። ይሄ ምንድነው ብዙ የሰብስክራይበር አባላት ያሉትን ግሩፕ አገናኛችኋለሁ ማለት ነው። ለምሳሌ አሁን በአንዱ እስከ 50 ሺህ አለ። የራሴ ግሩፕ ደግሞ የፈጠርኩት አለ ቴሌግራም ላይ እዛ ላይ እስከ 200 አሉ 300 አይደል ነው ብቻ በጣም ብዙ አሉ። እንግዲህ ትናንሾቹ እነዚህ 100 ቢል ናቸው። ትልልቆቹም አሉ 2000 3000 ምናምን ሺህ ምናምን በቃ ብዙ አይነት ሰብስክራይብ ዩቲዩበር ያሉ እዛ ላይ ገብታችሁ ሰብስክራይብ እንድትደራረጉ እንግዲህ ዛሬ አሳያችኋለሁ ማለት ነው። ሊንኩን እዚህ ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለትም የኔን የቴሌግራሚን ሊንክ የግሩፑ ማለት ነው የግሩፑን ሳይሆን የኔን የቴሌግራም ቻናል ሊንክን ዲስክሪፕሽን ላይ ወይ ደግሞ ኮሜንት ላይ አስቀምጥላችኋለሁ። እናንተ ያንን ስትነኩት ቀጥታ የግሩፖቹን እዛ ላይ ስለምለቃቸው ምክንያቱም ቪዲዮ ዲስክሪፕሽን ላይ ዩቲዩብ ዲስክሪፕሽን ላይ እንደዚህ ላስቀምጠው አልችልም ኢምፓክት ቻናል ላይ ችግር ሊፈጠር ስለሚችል። ከዛሬ ጊዜ ጀምሮ ማንኛውም ሶፍትዌሮች ሊሆን ይችላሉ የአፕ ሊንክ አድራሻዎች ምናምን ቀጥታ በቴሌግራም ላይ ነው የምታገኙቸው። በዛው ቴሌግራም ጆይን ማድረጋችሁን አትርሱ ማለት ነው። አይሆፕ ይሄ በጣም እንደሚረዳችሁ ተስፋ አደርጋለሁ። ምክንያቱም አንድ ዩቲዩብ ራሱ ያመጣው አንድ ህግ ነበር አይዶን ነው በሴፕቴምበር ይሁን በየትኛው ወራት ላይ እንደሆነ አላቅም ብቻ በ2020 ላይ ዩቲዩብ እንትን አዲስ ህግ አምጥቷል ማለት ነው። ይሄ ምንድነው ቻናሎች ነው ለምሳሌ በብር ሊሆን ይችላል እንደዚሁ በእርዳታም በኩል ምናምን የሰው ቻናሎችን ድጋፍ በሚታረጉ እንዲሁም ደግሞ በቃ ብቻ ፕሮሞት በሚደረግ ነገሮች ላይ አኒ ቪዲዮ ስለቆ ፔድ ፕሮሞሽን ኢንክሉድ ፔድ ፕሮሞሽን የሚል ነገር ቪዲዮ ስለቆ አጋጥሞቹ ዝቅብላችሁ ካያችሁ አለ እሱን አብሩ ምናም ነገር እንደዛ አይነ ነገር አለ። እዛ ሁሉ ጣጣስ ከመንይት እኔ ዛሬ ይሄንን አሳያችኋለሁ ማለት ነው። ምክንያቱም ፕሮሞት ከመደረግላችሁ ይሄን ይብሳል። ኢቨን በጣም ትልቅ ሰብስክራይበር የሆኑ አሉ። ለምሳሌ አሁን እንደነማን ባላችሁ ሚኪ ማይኮ የሚባለው ራሱ ፕሮሞት ያደርጋል ግን ያን ያለ አንድ ጊዜ ነው ፕሮሞት ያደርግላችሁ አንድ ጊዜ ቪወር ሊገባልኝ ይችላል ከዛ በኋላ ግን ቪወር አይመጣም ማለት ነው። ገብታችኋልና ሰብስክራይበም እንደዛ ያለ ነገር ግን ዛሬ ማሳያችሁ ገብታችሁላችሁ እርስ በርስ ሰብስክራይብ መደረግ ትችላላችሁ። ያው የተለመደ ነው ቢሆንም ግን እኔ በዛ ያሉትን የሊንክ አድራሻዎች የግሩፖቹን እንዳል አመጣላችኋለሁ ገብታችሁ ሁላችሁ ማለት ቤተሰብ መደራረት ትችላላችሁ ማለት ነው። ይሄ እንግዲህ ቤስት አይዲያ እንደሆነ ተስፋ አደርጋለሁ። ፕሊስ ቤተሰብ ማን ነው ቻናሌ ፕሮሞት አድርግልኝ ያላችሁ ስላላችሁ ነው ለሁላችሁ አንድ መልስ እንዲሆን ነው። ግን ከዚህ በኋላ አንድ ቪዲዮ ምናምን ከሰራሁኝ የነዛን ቪዲዮዎች አንድ አምስት ነው አራት ሰዎች በጣም በተደጋጋሚ ቻናሌ ፕሮሞት አድርግልኝ ያላችሁ ልጆች ስላላችሁ አንድ ጊዜ እናንተም እናገራለሁ በቀጣይ ቪዲዮ ላይ ማለት ነው። ሰዎች የሚያደርጉላችሁ ከሆነ አንዴ ፕሮሞት አደርጋችሁ እና ከዛም በኋላ ግን ፕሮሞት አላደርግም ማለት ነው። ምክንያቱም እኔ ቻናል ላይ ችግር ከሚፈጥርብኝ ከሆነ ለምን አደርገዋለሁ? ዛሬ በነገርኳችሁ መንገድ ራሳችሁ መደገፍ ትችላላችሁ። ሰብስክራይባችሁን በቀን ያን ያህል ታበዛላችሁ ማለት ነው። ነገር ግን ይሄ እርስ በርስ ሰብስክራይብ የምታደርጉት ነገር ችግር ሊፈጥርባችሁ ይችላል። ሜቢ ቻናላችሁ ላይዘጋ ይችላል ምን ላይሆን ይችላል ግን ቪወራችሁ ላይ ችግር ያመጣል። ሰዎች ወደ እናንተ እንዳይመጡ የሚያደርገው ችግር አለ። ምን እርስ በርስ ሰብስክራይብ መደራረግ ችግር አለው። ሰብስክራይቡን ይበዛላችኋል ነገር ግን ተመልካች ይቀንስባችኋል። ያ ምንድን ነው እንዴት ነው የሚቀንሱ የሚለው በቀጣይ ቪዲዮዎች ሙሉ ማብራሪያውን አሳያችኋለሁ ማለት ነው። አይ ሆፕ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። እንግዲህ በቀጣይ ቪዲዮ የማሳያችሁ አሪፍ የሆኑ ቤስት አይዲያ የሆኑ ዩቲዩብ ላይ የምትለቋቸው ለምሳሌ አይዲያ ሊጠፋባችሁ ይችላል አለ እኮ አይዲያው ግን ሊጠፋባችሁ ይችላል ዩቲዩብ ላይ ምን ልፖስት ምን ቪዲዮ ሰርቼ ልፖስት ምን ሰርቼ ዩቲዩብ ላይ ላቀርብበት ብላችሁ ለተቸገራችሁ ሰዎች በጣም ብዙ አይነት ቶፕ የሆኑ አይዲያዎች አሉ። እነሱን አምጥቼ እንግዲህ ሼር አደርጋችኋለሁ እናንተ የተመቻችሁን
ርዕሱንም አይዲያውንም ወስዳችሁ በራሳችሁ ቻናል ላይ መተግበር ትችላላችሁ ማለት ነው። የዛሬው መልእክቴ ይሄን ይመስላል ማለት ነው። አጠራርቂ ለማቅረብ ሞክሬ ያለው እንግዲህ ቪዲዮን ኮድዳችሁት ለሁሉም እንዲደርስ ፕሊስ ሼር ብታደርጉ ምንም ማለት አይደለም። ላይክም ኮሜንት የተሰማችሁ ነገር አስተያየትም ካላችሁ ስለዚህ ቪዲዮ አሁን ስላልኩት ነገር ማንኛውንም አስተያየት ያላችሁ ኮሜንት ላይ አስቀምጡልኝ። የሁላችሁንም አይቼ እንግዲህ ድጋሚ ደግሞ ቪዲዮ እሰራበታለሁ ወይም ደግሞ አሪፍ ከሆነ ሁላችሁም አሪፍ የሆነ ኮሜንት እና አስቀምጡ ማለት ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።